ነይ ነይ ዘና ነይ በፈታ ብሬክ ሳበሻዊ አለው ቁም ነገርና ጨዋታ ብሬክ ሳበሻዊ የወደቀን ብሬክ ሳበሻዊ ሰው ያነሳለ ብሬክ ሳበሻዊ ይሄ የማን አሰራር ነው ብትሉ ደግሞ የብሬክስ አሰራር ነው እናንተ መጨረሻውን ማየት ብቻ ነው አረ ሩዚ ፈጠር እንደዚህ አለ ምግብ እንደዚህ አለ ሰላም ሰላም ጤና ይስጥልኝ ውድ ቤተሰቦቼ እንዴት ናችሁ ደህና ናችሁ ወይ እኔ ጋር ሁሉ ሰላም ነው እናንተም ጋር ሰላም እንደሚሆን ተስፋ አድርጋለሁ ዛሬ እንግዲህ በአንድ ሐሳብ መጥቻለሁ ደስ በሚል ዜና ነው የመጣሁት እንደሚታወቀው በወንድማችን ከዛሬ 6 ወር በፊት በጣም አዝነን ብዙ ሰው ሼር አድርጎታል ሐሳቡን ገልጿል እንደዚህ ነው መልካም ሰው ነው እንዴት እንደዚህ ዘረኛ ነው ብላችሁ እንዴት እንደዚህ ታደርጋላችሁ እንዴት በሚል ብዙ ዘረኛም ነው የሚል በቃ ብዙ ዛሬ 5 ወር 6 ወር በፊት በቃ እንደዚህ ተወርቶ ነበር እንግዲህ ዛሬ ያ ሁሉ ሆኖ እንግዲህ ዛሬ ሊፈታ ይችላል ማለት ነው ዛሬ ተመስገን ተመልሻለሁ የሚል በራሱ ፌስቡክ ነው እንግዲህ የተለቀቀው ነገር ግን በቪዲዮ መጥቶ ሙሉውን ይነግራል ብዬ ተስፋ አድርጋለሁ በጣም ደስ ብሎኛል ይሄን ጊዜ በማለት ተፈተህ በማለት ማየቴ ማለት ነው ሳውዲ በነበርክበት ሰዓት ብዙዎቻችሁ ታቆታላችሁ ሳውዲ ላይ ከፈዋድ ጋር ምናምን እንደገና ደግሞ ብዙ ሰው ድምጽ ሆኗል ለእስረኞች ድምጽ ይሆናል ሳውዲ ላይ የመን ላይ እናቱ ለምሳሌ በየግራቸው በየመን ሲመጡ የመን ይታሰሩና በጣም አሁን ቀርቷል እንጂኮ መንገድ ላይ ይዘዋቸው ከዛ ይሄን አክል ብራንጡ ብለው እንዲ አንጠልጥሏቸው ያስሯቸው ነበር ይገርፏቸው ነበር ተዝካላችሁ ማለት እንደዚህ አይነት ቪዲዮ በጣም ብዙ ነበርና በጣም እሱ ጋር የመጣ ድምጽ የሆነ እናቶች ይያለቀሱ ባክ ልጅን አድንልኝ ይያሉት ስቅስቅ ብሎ ይያለቀሰ ነበር ማለት ድምጽ የሚሆነው የነበረውና በጣም ነው ማስታውሰውና ብሬክስ ዛሬ ላይ እንደዚህ ተፈተ ማየቴ ደስ ብሎኛል በማይሆንም በሚሆንም ነገር ሊሆን ይችላል ታሰርከው ያም ሆነ ይህ ግን እኔ በመፈታት በጣም ደስ ብሎኛል አብሶ እናት እንዴት ደስ አይላትም ስደት ላይ ነበርክ ነበር ታቃላችሁ ከስደት ገብቶ ትንሽ እንደሰራህ እንግዲህ ይሄ ነገር አጋጠመው እናት ምን አክል እንደምትጨነቅ አቃለው እንግዲህ ከሙሉ ቤተሰብህ ጋር ማለት እንኳን ደስ አላችሁ እላለሁ ማለት ነው በጣም ደስ ብሎኛል ከመላችሁ በላይ ያውነት በቪዲዮ መጥቶ ያን የነበረውን ሙድ መልሶ ጫዋታም ይችላል ድምጽ መሆንም ይችል ልጅ ነው በጎ አድራጎትም ላይ የሚሳተፍ ልጅ ነው እና ብሬክስ አበሻዊ እስከነ ባለቤትህ እስከነ ልጅህ ነው የታሰርከው የነበረው እንኳን ለዚህ አበቃ እላለሁ ማለት ነው እንግዲህ አይመኔታም ተፈቷል የሚባል ነገር ሰምተናል እውነት ይሁን ውሸት አላቅም እውነት ባለፈው ተብሎ ነበርን ያልሰራሁኝም በራሱ አንደበት ስላልሰማው ይሄ ግን በራሱ ፌስቡክ ስለተለቀቀ ነው ብሬክስ እንግዲህ ተመልሻለሁ መጥቻለሁ የሚል ማለት ነው በቪዲዮ መጥቶ ባየው ደግሞ ሞር ደስ ይለኛል የእውነት ነው ብላችሁና በጣም አቀዋለሁ ብሬክስን ለዛ ነው እና በጣም ደስ ብሎኛል እንግዲህ የሰው ደስታ የሚያስደስተው ካለ እንግዲህ ሰይጣን ነው አይደለ አንደዛ ነው ማስበውና በጣም ደስ ብሎኛል እንኳን ደስ አላችሁ የብሬክስ ምን እንደሚባለው የብሬክስ ወዳጆች የዲም ወዳጆች እንኳን እና በጣም ደስ ብሎኛል እርግጠኛ ነኝ የምላችሁ ከመልካምነት የተነሳ አሁን ራሱ እርግጠኛ ነኝ እንደ መስራ ሲጀምር ለሳውዲ እስረኞች ፍትህ ብሎ ይጠይቃል ለይትም ለወለጋም ላሉት ፍትህ ይላልና በዚህ አጋጣሚ ወለጋም ላይ ለሚፈጠረው እስር ቤትም ላሉት ወገኖቼ ፍትህ እላለሁ እንግዲህ እስር ቤት ያጋጠም አንድ ቪዲዮ አይቼ የተሰማኝ ስሜት ምን ልበላችሁ ነጥ አንድ አባት እየሞቱ ነው አቃለሁ ግን አንድ አባት እንደዚህ በጣም ነፍስያ ማለት ነፍስ ስትጨናነቅ
አሟቸው አሞታል ይመስለኛል። እውነት የአባቴ ኩያ ነው የሚሆነው። አስቡት፣ አባታችሁ እስር ቤት ሲሰቃይ ማለት ነው፣ በስደት መብላት እየፈለጉ ሳይበሉ ደማነስ ሲሆን የሆነ ነገር የኦሮምኛ ነው እዛ ጋር የሚያወሩት እና ትርጉም አልገባኝም። ታውቃላችሁ ግን ሰውየውን ሳየው የተሰማኝ ስሜት እግዚአብሔርን አልቅሻለሁ። አባቴ ቢሆን ብዬ ማለት በቃ አባቴን ነው የሚያክለው። ገብቷችኋል? ብቻ እግዚአብሔር አምላክ ይድረስላችሁ ነው የምለው። እኔ ምንም አቅም የለኝም። አቅም ቢኖረኝ ምንም ባደረግኩላችሁ፣ ግን ፈጣሪ አምላክ ይድረስላችሁ ነው የምለው ለምትሰቃዩ ወገኖቼ በሙሉ ማለት ነው። እንግዲህ ሚዲያው ደስ ይላል። አሁን አታቁሙ አታቁሙ፣ እነታጠቅ አገርም ያላችሁ ሚዲያ ነጃ ሚዲያ ወሎ አሪፍ ይዛችሁታል። አታቋርጡት። በቲክቶክም እየተሰራ ነው። ቻሌንጁ ይቀጥል። በጣም ደስ ብሎኛል። የሆነ ነገር እንደባለፈው አንድ ላይ ስንሆን አንድ ስንሆን የሆነ መፍትሄ እናገኛለን እና አታቋርጡ። ይሄ አንድነታችሁ አሁን በጣም ነው ደስ የሚለው። ቀጥሉበት። ለማቋረጥ አትሞክሩ። እሺ፣ በጣም ደስ ብሎኛል። ፍትህ ያውን የሚባለው ነገር ማለት ነው፣ ፈጣሪ ብሎ ከሰማን ማለት ነው። እና ብሬክስ እውነት በጣም ደስ ብሎኛል ስለተፈታ። በመቀጠል ደግሞ አይበኔታም እንደዛው ድምጽ ይሆን ነበረ፣ እንዲህ በይበልጥ ሳውዲ ላይ ለሚፈጠረው እያንዳንዷን ነገር ይነግረን ነበረ። እሱም እንግዲህ ባለፈው ተፈቷል ተብሎ እንዳያችሁ ሰምታችኋል። እኔ ግን በራሱ አልመጣ አላየሁም። ነገር ግን ከተፈታም እንኳን ደስ አለ ልል ወዳለሁ ማለት ነው። ደስ ብሎኛል። የእውነት ነው ምላችሁ። እንደዚህ ነው እንደዚህ ልል አልችልም። ብሬክስ እስከነ ልጅ እስከነ ባለቤት ስለተፈታችሁ ደስ ብሎኛል በጣም። እንኳን ለዚህ አበቃችሁ። ብዙ ችግር ይኖራል፣ ያጋጥማል። ሰው ልጅ ችግር አታጋጥመኝ አይባልም፣ አትመመኝ አይባልም። ግን ከዛ ከታመምኩበት አድነኝ ነው፣ ከችግር ውስጥም አውጣኝ ነው የምንለው። እና ነቢልም እንደሚታወቀው ታውቃላችሁ፣ በጣም ደስ የሚለኝ ልጅ ነው ነቢል ራሱ በቀል ማለት በፈኒ ማለት ነው። እና እሱም ልክ እንደዛው ነገር አጋጥሞት ነበረ። እንግዲህ እሱም ተፈቷል ሰሞኑ። ደስ ይላል፣ እየተፈቱልን ይገኛሉ ማለት ነው። እንግዲህ በድጋሚ እንኳን ደስ አለ እስከነ ሙሉ ቤተሰቦችህ፣ እናትህ፣ በይበልጥ ደግሞ የመሲም እናት ማለት ነው። እንኳን ደስ አላችሁ እላለሁ። በጣም ደስ ብሎኛል ከምላችሁ በላይ ማለት ነው። ለምን አሁን ለምን ለቅቅሽ የሚል አይጠፋም። አዝኜ ነብ ስለነበረ አንድ ሰው የሀዘኑ ሰዓት እንትን ብላችሁ የደስታው ሰዓት ደግሞ አለመቅረጽ ይከብዳል አይደለ? ስለዚህ በጣም አዝኜ ነበረ በታሰረበት ወቅት። ዛሬ ላይ ደግሞ ተፈቶ ስላየሁት በጣም ደስ ብሎኛል፣ በጣም ከምላችሁ በላይ ማለት ነው። እንግዲህ ሞር ደግሞ ቪዲዮ ላይ መጥቶ ፍትህ ደግሞ ይላልን ብያቸዋለሁ ቅድም። ሞር ደግሞ መጥቻለሁ አላችሁ ወይ ቤተሰቦቼ፣ ምርጥ ኢትዮጵያውያን ብሎ ሞር ቪዲዮ ላይ ደግሞ እንትን ቢለን ደስ ይለኛል ማለት ነው። እንጠብቃለን። መምጣቱ ደግሞ አይቀርም። በፌስቡክ በራሱ አንደበት ነው መጥቻለሁ፣ ተመልሻለሁ፣ ተመስገን አምላኬ ብሎ ፖስት ያደረገው ማለት ነው። እንግዲህ ውድ ተመልካቾቼ የዛሬ ቪዲዮ የብሬክስ አበሻዊና መሲ ባለቤቱ ስለተፈቱ ደስታቸው ደስታዬ ስለሆነ ነው የመጣሁት ማለት ነው። የዛሬ ቪዲዮ ይህን ይመስል ነበር። ስለተከታተላችሁኝ ስላዳመጣችሁኝ አመሰግናለሁ። ይህን ቪዲዮ ላይክ ማድረጋችሁን አትርሱ፣ እንደዛውም ሼር። አዲስ የሆናችሁ ደግሞ ሰብስክራይብ ማድረጓን አትርሱ ማለት ነው። በአዲስ ቪዲዮ እስከምመጣ ድረስ መልካም ጊዜ ተመኘውላችሁ። ባይ ብሬክስ አበሻዊ አለው ቁም ነገርና ጨዋታ ብሬክስ አበሻዊ